አንዷለም ወደ ሌሎች ዘገባዎቻችን እናልፋለን። የመስቀልን በዓል በጎንደር ሃይማኖታዊ ስርዓቱን ጠብቆ በሰላምና በተሳካ ሁኔታ ለማክበር ዝግጅት እየተደረገ መሆኑን የሃይማኖት አባቶች ተናገሩ። የጎንደር ከተማ የሃይማኖት አባቶችና ወጣቶች በመስቀል በዓል አከባበር ዙሪያ ከጸጥታ አካላት ጋር ውይይት አድርገዋል። አገኘው አበው ተጨማሪ ዘገባ አለው። የሰላም ምልክት የፍቅር ተምሳሌት የሆነው የመስቀል በዓል ሲከበር በሰላም ተጀምሮ በደስታ እንዲጠናቀቅ የጎንደር ከተማ የሃይማኖት አባቶችና ወጣቶች በበዓሉ አከባበር ዙሪያ ውይይት አድርገዋል። ቤተክርስቲያን ሁልጊዜም ለሰላም በሯ ክፍት ነው፣ ቀዳሚም ተግባሯ ነው ያሉት የሃይማኖት አባቶች በ2016 ዓ.ም የመስቀል በዓል ሃይማኖታዊ ስርዓቱን ጠብቀው እንዲከበር ዝግጅት ማድረጋቸውንም አንስተዋል። አሁንም ቤተክርስቲያኒቱ መታስተምረው ምን ጊዜም ሰላም ነው። አሁን ቤተክርስቲያናችን ላይ የሚነገረው በዓሉን ለማክበር አስቀድመን ዝግጅት እንደሆነ ሁሉም የሚመለከተው ልብስ ለብሶ እንዲወጣ በበዓላችን ቀን ሌላ ችግር እንዳይኖር በመነጋገር በቅርበት በወንድማዊ ስሜትና በመንፈሳዊ ትስስርነት በዓሉ ሊከበር ይገባል ነው። በዓሉ በድምቀት እንዲከበርና የበዓሉ ተሳታፊዎችም ደህንነታቸው የተጠበቀ እንዲሆን ከአሁን በፊት ሲደረግ እንደነበረው ወጣቶችን ማሳተፍም ኃላፊነት መስጠትም ይገባል ተብሏል። በአካባቢያችን ጥሩ ባልሆነ ጊዜ ወጣቶች ራሳቸው ሰላም አስጠባቂ ደህንነቱ ነው ከሚመለከታቸው ጋር ተገናኝተው በዓሉ ያለምንም ኮሽታ ተከብሯል። የድምቀት በዓሉም የመስቀል በዓል ምንም ነገር እንደም እየጨመረ ነው እየጨመረ ድምቀቱ እየጨመረ እንግዳ እየበዛ እንደሄድ ያደረጉት ወጣቶች ናቸው። አሁንም ወጣቶችን በሌላ መንገድ እንዳይሳል ይሄ በዓል በሰላም ሊከበር የሚችለው ወጣቶች ሲሰሩበት ነው። የውይይቱ ተሳታፊዎች ሃይማኖታዊ ስርዓትን ብቻ አላማ አድርገው መሰብሰብ የሚፈልጉ ወጣቶች በመኖራቸው ኮማንድ ፖስቱ ለቀና ሃይማኖታዊ ተግባር ሲባል ሊፈቅድና የጊዜ ማሻሻያ እንዲያደርግም ተጠይቋል። የመከላከያ ሰራዊት 504ኛ ኮር አዛዥ ብርጋዴር ጀነራል ማርየ በየነ ለመልካምና ለሰላም የሚሆኑ ጉዳዮችን በሙሉ ያለከልካይ መፈጸም አለባቸው ብለዋል። መወያየት ከመጥፎ ተግባር አንጻር እንጂ ከመልካም ተግባር አንጻር አይከለክልም፣ እኛም አንከለክልም። ይኸው ተወያየን እኮ እየተሰበሰብናል፣ እየተወያየን እኮ ነው። መልካም መልካሙን ሰላሙን የሚያፋጥን መጥፎውን የሚያወግዝ አካባቢያችንም ብሎም ሀገራችንን ወደ ሰላም የሚያመጣ ውይይት ማንም አልከለከለም፣ አንከለክልም። ብርጋዴር ጀነራሉ የመስቀልን በዓል በሰላምና በተሳካ ሁኔታ ማክበር ከተቻለ ለአካባቢውና ለቀጣይ ስራዎችም መልእክቱ ከፍ ያለ እንደሆነ አንስተዋል። ተግባብተን የምንችለውን ሁሉ አድርገን ሰላም ካስከበር ነው ከተከበረና ከዋለ የዚህ ዝግጅት ብቻ አይደለም፣ ከፊታችን ትልቁ የጥምቀት በዓል አለ። ለዛ የምናስተላልፈው መልእክት ቀላል አይደለም። እሱ ብቻ አይደለም፣ ለስድስት ወር የተባለው ኮማንድ ፖስት ልናሳጥርበት የምንችል እድላችን በጣም ሰፊ ነው። ጎንደርና አካባቢው ፈታኝ በሆኑ ጊዜያትም ከሃይማኖት አባቶችና ከወጣቶች ጋር በቅንጅት በተሰሩ ስራዎች ለቱሪዝሙ መጎልበትና ትልቅ በዓላትን በሰላም በማጠናቀቅ ባለፉት 2 ዓመታት ብቻ ብዙ ስኬቶች እንደነበሩ የጠቀሱት የጎንደር ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት ኃላፊ ቻላቸው ዳኘው አሁንም ተደማምጠን የጋራ ስራዎችን መተግበር ይገባል ብለዋል። ትልልቅ በዓላትን ኢኮኖሚያዊ ጠቀሜታ እንዲያመጡ አድርጎ የመጠቀምም የኛ ሚና አለ። ስለዚህ ተናቦ ተቀራርቦ መስራት ላይ ሁላችንም ትኩረት አድርገን በዓላችን በሰላም በተረጋጋ አባቶች ሃይማኖታዊ ክዋኔዎችን እስኪጨርሱ ድረስ ተረጋግቶ ማድመጥ፣ መስማት፣ መደማመጥ ይኖርብናል። የባሌ ተራሮች ብሔራዊ